ቅርስ ማለት የአንድ አገርና ህዝብ የማንነቱ መገለጫ የሆነ በታሪካዊና በጥበባዊ አሰራሩ የአንድ ሀገር ታሪክ፣ ባህል፣ ወግ፣ ልምድና ስርዓቱን እንዲሁም ሀገሪቱ ያላትን ተፈጥሮ ውብ ገጽታና አቀማመጥን የሚያሳይ ካለፈው ትውልድ የተወረሰና ለመላው ትውልድ የሚተላለፍ ሀብት ነው። እነዚህ ቅርሶች ተጠብቀው ከትውልድ ትውልድ እንዲተላለፉ ዘመኑን በዋጀ ቴክኖሎጂ መደገፍና የመጠበቅ ድርሻው ከፍተኛ ሊሆን እንደሚገባ ይታመናል። ከአዲሱ አልታ ጋር ቆይታ ያደረጉት የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ስፍራዎችን ካሉበት በተሻለ ደረጃ በመያዝ ካለፈው ትውልድ ለተተኪው ትውልድ በትናንትናውና በዛሬው ትውልድ መካከል ግንኙነት የሚፈጥር ድልድይ መሆኑን በመረዳት ትኩረት መሰጠቱን ይገልጻሉ። በአዲስ አበባ ከተማ የሚገኙ ታሪካዊ የሆኑ የእምነት ስፍራዎችን፣ ታሪካዊ ህንፃዎችና የቅርስ ስፍራዎችን በ2017 የበጀት ዓመት ስፍራዎችን ለጎብኚዎች የሚጠቁም የዲጂታል ካርታ ተግባራዊ ለማድረግ እየተሰራ እንደሚገኝና በበጀት ዓመቱ ተግባራዊ ይደረጋል ነው ያሉን። እነዚህ ሀውልቶች ምንድን ነው ታሪካቸው? ለምን ተሰሩ? በውስጣቸው የያዙት ታሪክና ትውልድ ከዚህ መማር ያለበት ምንድን ነው የሚለውን ነገር የጋይድ ቡክ ይኖራል። ያ ዝም ብሎ የሀውልቶችን ብቻ ለብቻ የተወሰደ ሳይሆን አዲስ አበባ ላይ ታሪካዊ የምንላቸው ህንፃዎችና ሀውልቶች የት የት ቦታ ይገኛሉ፣ የእምነት ተቋማትን ጨምሮ ማለት ነው። ስለዚህ አንድ የሚሰራው ስራ እንግዲህ በ2017 ይሄንን ጋይድ ቡክ ማዘጋጀት ነው። ያን ደግሞ የምናደርገው ከአዲስ አበባ ከተማ አስተዳደርም ከአዲስ አበባ ከተማ ባህልና ቱሪዝም ቢሮ ጋርም ሆነን ነው። እንደ ዋና ዳይሬክተሩ ገለጻ ከሆነ ተግባራዊ የሚደረገው አቅጣጫ አመላካቾች በአማርኛ በእንግሊዝኛና በሌሎች ቋንቋዎች በዲጂታልና በህትመት ተደራሽ ለማድረግ መሰራቱን አስታውቀው በአድዋ ሙዚየምና በብሔራዊ ሙዚየም ስፍራውን የሚጠቁም መተግበሪያ ለማሳወቅ በልዩ ትኩረት እየተሰራ ይገኛል። ይሄ በአማርኛም በእንግሊዝኛም ከተቻለም ደግሞ በሌሎች ቋንቋዎችም እንግዲህ ተዘጋጅቶ ለአስጎብኚዎች በነጻ የሚደርስበትና ጎብኚ ያን እንትን ብሎ የሚጠቀምበት፣ ሁለተኛ ካርታ የመስራት ነው፣ ከዛ ጋር አብሮ ማለት ነው። ያ ካርታ ምንድን ነው? አመላካች የሆነ ይህም ቦታ እዚህ ታገኘዋለህ፣ ይህም ቦታ እዚህ ታገኘዋለህ። እሱም በሁለት አይነት መንገድ ነው የምንሰራው። አንደኛ ዲጂታል የሆነ ነገር ማንኛውም የፈለገ ሰው እዛ ጋር ገብቶ አቅጣጫ አመላካች የሆነ ካርታ የሚያገኝበት፣ ሁለተኛ ደግሞ በህትመትም እንደዚህው የሚሰራጭበት። እነዚህ በተለይ ደግሞ ተደራሽ ለማድረግ አድዋ መታሰቢያ እዚህ ብሔራዊ ሙዚየም፣ አዲስ አበባ ሙዚየም፣ ሌሎችም ቦታዎች ላይ ተቀምጦ የሚያውቅበትና የሚጎበኝበትን መንገድ እሱን መስራት ነው ትልቁ ነገር። ዋና ዓላማው ተግባራዊ በሚደረገው መተግበሪያ በአዲስ አበባ ከተማ በአደባባዮች የሚገኙ ቅርሶች እንዴት ነው ጎብኚዎች ምቹ ሆነው የሚጎበኙትና ተግባራዊ በሚደረገው መተግበሪያ ጎብኚ አይቶ የሚረዳው ስንል ጠይቀናል የባለስልጣኑ ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌውን። አንዳንዶቹ ላይ እንግዲህ ወደፊት እዛው ላይ በዚህ ዓመት ተሰራ ይሄ ይሄን ነው የሚያመለክተው፣ ይሄ ይሄን ነው የሚያመለክተው ግን ራውንድ አባውት ላይ ያሉት አስቸጋሪ ናቸው። አሁን የአራት ኪሎን ብንወስድ የስድስት ኪሎ የሰማዕታት የካቲት 12 ሰማዕታት ሐውልት፣ ስለዚህ እዛ ድረስ እንግዲህ መኪና ተጋፍቶ አቋርጦ ሄዶ ሊያይ አይችልም። ካልሆነ እንዴት ነው ሊሆን የሚችለው? ስለዚህ እዛው በአደባባዩ ዳር ያለ ቦታ እዛ ላይ ተፈልጎ እንትን ተጽፎ እና ጠንከር ባለ ነገር የሚቆይ ነገር ሆኖ ይሄንን ጎብኚ አይቶት የሚረዳበትን መንገድ መፍጠር ነው። ለትውልድ እንዲሁም ለጎብኚዎች ምቹ መሆን ያለባቸው ቅርሶች እንዴት ተይዘው ነው መቀጠል ያለባቸው ስንል የጠየቅናቸው ዳይሬክተሩ የቅርስ ጥበቃ ባለስልጣን ዘመን ተሻጋሪ ስፍራዎችን በአደባባይ ላይ ከሚሰራ ይልቅ በፓርክ ውስጥ እንዲሰራ በ2017 የበጀት ዓመት በትኩረት ይሰራል ብለውናል። ምናልባት እንግዲህ ወደፊት ያው ከተማ አስተዳደሩም ሌሎችም አካላት እየለመዱ መምጣት ያለባቸው ምንድን ነው ሀውልትን ይሄ ክብ አደባባይ ላይ አለማስቀመጥ ነው። መታሰቢያ ሀውልት በማንኛውም ደረጃ ቢሰራ የሚመረጠውና የሚመከረው ምንድን ነው? ራሱን የቻለ ፓርክ ሆኖ ማለት ነው። ጎብኚም ይሄድና እዛ ያርፋልም፣ ይዝናናልም፣ ታሪክም ይማራል። ለዛ አሁን እኛ ሀገር እንደ ምሳሌ ልንወስድ የምንችለው የትግላችን ሀውልት ጥቁር አንበሳ ያለው ማለት ነው። እሱ እንግዲህ ወደፊት በደንብ
ፋውንቴኑን በደም ተሰርቶ ሰውም ዛሂዶ ሰፊ ቦታ ነው ሲፈልግ ፎቶግራፊ እናሳል ታሪኩን ለመተረክም ደሞ እናዛጋ ለማሳወቅም በቂ ቦታ ያለው ነው በእንደዛ አይነት መንገድ እየሰሩት ማለት ነው ግን እነዚህ ክብ ላይ ያሉትን ካደባባዩ ዳርቻዎች ላይ ጥሩ ቦታዎች መርጦ ታሪኩ ዛጋ የሚነበብበትን መንገድ እሱን እንግዲህ የሚቀጥለው ይሁን በአዲሱ የበጀት አመት ተባብረን እንሰራ ይሆናል ያለፈውን ትውልድ የፈጠራው ጥይት መነሻ በማድረግ እውቀት በቀሰመ ከዘመኑ ጥበብ ጋር በማዛመድ ይበልጥ በማሻሻል የፈጠራ ችሎታውን ለማዳበር ይረዳል።